Nun Taos. Willkommen in Nikara. Dinachin in Nwik. Alibin Adara. السلام عليكم ورحمة الله. الله سبحانه وتعالى يسون لج بتشجروست عندي ألفون وفترة. سوهنو بزهج مدر لاي سينور تشجر يما جنيو ما نميل. بزهج يمكرا عالم لاي هليم فتصوم سلامنا دهن النت يميت أبك سو يهجن عالم النورات عندهم على وقت. أنت بالله أمان يهون كسوخوي زريهان هلو يميت أبقى إيمانهنو يتعتركو بأمنتنا أمنته قاشهنو ودسلمنا مقباته عدنوهال يمكرانا يهمم ما أبلوج عاشن نفوه ملكام نقر مدفون يمملس قلبت علونا بقونتهن عيرتوتم ملكامنت كابزه مدفو نغروج ملكامنت هلاي كمسباب روج من ممراج هلاجو ليروج سيالك سو انت تسقال قلبه اجقل يجهونال ليروج سيقاومو انت تودال ليروج سيربشو انت يترقاقهنا يهم كمنم يمتا ايدلم الله سبحانه وتعالى بأمان بارياو كالبوست يميت لو رقعتانا سكنتنو ليلوج سيفرو الناس الشبرو السوغن بارياون كاقونو بمهن يارقاقوال كالبو لاي برتاتن يزرابتال تنكارين ياقونات صفوال تناتن ياللاب بسوال يكالبو تيتم ملا عكالو لاي يتايال ينتبار رقال يوست مرقاقات ينفس رفت ماغنيت يلبونا مسفات فريوتشنو بتالي بچقر جيزي يكالب ييتاوم يستكاكلا چقروتشن اندوان جل ما بشوتش انت درجا كف مادرقياوتشنا با الله سبحانه وتعالى يممرت ود يتعرقو ياسباتشوال فتنا يمي بزابت امان يتمرت انونا إمام ابن تيمية أسر بيت بورورات شو جيزي أنديه بمالت تألاتو تشات شون سياسكوت الناس يابسات شوين برو تألاتو تشي من يارقون يال أني جنتنا مزناني كالبي أستنو أني زندي الله قرآننا ينبي عليه الصلاة والسلام أستنفروه الله يقدلون عندهنا مقدلي سماعتنتنا ياسرون اندهونا بتاسر قبت كجيتا يقار اقللالو عمل كوالو يتاسر مالت كجيتاو يتاسرنو ركونيا يمي بالو بنفسو كتتر سر يوالنو بتاسر قبت وهني بيت وست هونوم اندي هيلو نبر يهن اسر بيت يمي مولا ورك بتسات ونينكوا يهن ننسقا مامس جنن የሚያስተካክል ልኝ ነገር የለም ወይም ደግሞ እነርሱ ካደረጉልኝ መልካም ነገር በላይ የምሰጣቸው ነገር የለም የታሰረ ማለት ቀልቡ ልቅናው ከፍ ካለ ጌታ የታሰረ ነው ምርኮኛ የሚባለው በነፍሱ ቁጥጥር ስር የዋለ ነው ወደ እስር ቤት ግቢ ገብቶ በተዘጋባቸው ጊዜም وستون بمملكت اندي حالو فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب بمكاكلات شوم لرسول الجاف باللو عطر يكلل قبيو بوستو چروتا يعلبت
ውጭውም በበኩሉ ስቃይ ያለበት የሆነ ደጃፍ ባለው አጥር። ሱረቱል ሐዲድ አንቀጽ 13። ስለዚሁ ጉዳይ ያወሱት ምርጡ ተማሪያቸው የሆኑት ኢማም ኢብኑል ቀይም አልጀውዚ ናቸው። ከጀነት በፊት ጀነት፣ ከታላቁ ጸጋ በፊትም ሌላ ትልቅ ጸጋ በማለት ይገልጹታል። እንዲህም ሲሉ ያክላሉ፣ እውነት ስለ መናገሬ አላህ ያውቃል። ኑሯቸው የጭንቅና የተጣበበ ከመሆኑ ጋር ከእርሳቸው በላይ የደስታ ሕይወት የሚኖር አላየሁም። በእስር በዛቻና በተጨማሪ ሥቃይ ቢያስጠነቀቋቸውም ምንም ግድ አልነበራቸውም። ይህ ሁሉ ከመሆኑ ጋር እጅግ ደስታ የተሞላበት ኑሮ ይኖሩ ነበር። እጅግ የተረጋጉ ሰውም ነበሩ። ጥንካሬያቸው የሚደንቅ ነበር። ነፍሳቸው በደስታ የተሞላች ነበረች። ፊታቸው ላይ ብሩህ ስሜት ይነበባል። የፈራን የጨነቀን የጠበበንና መድረሻ ባጣን ጊዜ የምናምራው ወደ እርሳቸው ነበር። ንግግራቸውንና ምክራቸውን ስንሰማ ያ ሁሉ ፍርሃትና ሽብር ይወገድልናል። ቀልባችን ፈታ ይላል። ልቦናችን ይከፈታል። ጥንካሬ፣ እርግጠኝነትና እርጋታችን ከፍ ይላል። እርሱን ሳያገኙት በፊት ለታማኝና እውነተኞቹ ባሮቹ ምድር ላይ ጀነትን ላሳየ በጀነትም ላኖራቸው አላህ ጥራት ይገባው ምስጋናም ይገባው። በዚሁ በሥራ ዓለም ላይ እያሉ የጀነትን በር ከፈተላቸው። መንፈሷን፣ ሽታዋን፣ ውበትዋን ዛሬውኑ አሳያቸው። መሽቀዳደምና መፎካከር የሚሹ ሁሉ ወደ እርሷ ይሽቀዳደሙ ዘንድ። ኢብኑ ተይሚያ በሕይወታቸው ያላዩት የመከራና የስቃይ አይነት አልነበረም። እንኳን ሰው ብረት ሊያቀልጥ የሚችል ሕፃን ልጅን የሚያሸብት የስቃይ ማዕት ነበር የወረደባቸው። ዕድሜያቸውን በሙሉ ከችግር ወደ ችግር፣ ከመከራ ወደ መከራ በቅብብሎች ነበር የኖሩት። ሆኖም ግን ከአላህ ስብሓንሁ ወተዓላ ጋር የነበራቸው ጠንካራ ግንኙነት፣ ለመልካም ሥራ ያላቸው ፍላጎትና ጉጉት የደረሰባቸውን መከራ ሁሉ ቆብ እንዳይሰጡ አደረጋቸው። ቀንና ሌሊት በደረሰባቸው ፈተና ምክንያት አልተፈቱ። መከራው ይበልጥ አደነደናቸው። ትልቅ ትዕግሥትና ጽናት እንዲኖራቸው አደረጋቸው። ከጭንቅ በኋላ እፎይታ የሚመጣ ስለመሆኑ በእርግጠኝነት አማኝ ነበሩ። በዚህም የተነሳ ሐሳብ ሁሉ ተወገደላቸው፣ የመከራ ዳመናው ተገፈፈላቸው። በእርግጥም በዚህ ዓይነቱ ጊዜ ላይ እንጂ የአንድ ባሪያ የኢማን ልክ አይታወቅም። ኢብኑ ተይሚያ እንዲህ ይላሉ፣ ቀልቦች የያዙት የጽናት ቋጠሮ በችግር ጊዜ ብቻ ነው የሚታወቀው። ስለ አስገራሚ በጎነታቸውና መልካምነታቸው ከሚነገሩ ነገሮች መካከል እርሳቸው በግብፅ ወህኒ ቤት ውስጥ ታስሮ እያለ ዲመሽቅ ከተማ አንድ ሙስሊም ጅን በእርሳቸው ተመስሎ ታይቶ ነበር ይባላል። ኢብኑ ተይሚያ ረሒመሁላህ እንዲህ ይላሉ፣ በግብፅ ወህኒ ቤት እያለው የዚህ አይነቱ ጉዳይ በምስራቅ አካባቢ በሚኖሩ ተታሮች ውስጥ ተከስቷል። አንድ ሰውዬ እኔ ኢብኑ ተይሚያ ነኝ ይል ነበር። ያኔው አሚርም ያ ሰው እኔ ስለመሆኔ ምንም አልተጠራጠረም። ኋላ ላይ ስለ እኔ ሲነገረው ግን ወደ ግብፅ ሰው በመላክ በእስር ላይ እንዳለው አረጋገጠ። ጉዳዩ ብዙዎችን አስደነቃቸው። እኔ በወቅቱ ለአፍታም ከእስር ቤት ወጥቼ አላውቅም ነበር። ሆኖም ግን በእኔ ይመሰል የነበረው አንድ ይወደኝ የነበረ ጅን ነው። ተታሮች የሙስሊሙን አገር ወረው ደማስቆ በደረሱ ቁጥር በእኔ ተመስሎ እኔ በምጋፈጣቸው መልኩ ይጋፈጣቸው ነበር። እኔ ወደ እስልምና እጠራቸው እንደነበረ ሁሉ እርሱም እንዲሁ ያደርግ ነበር።
ወራሪዎቹ በአላህ አንድነትና በሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት የመሰከሩ እንደሆነ አላህ ያገራልኝን ያህል እመግባቸው ነበር። ጅኑም እንዲሁ ያደርግ ነበር። ይህን ያደረግኩት እኔ እንደሆንኩ በማስመሰል ለእኔ ያለውን ክብር ይገልጽ ነበር። አንዳንድ ሰዎች ጅን እንደሆነ እንዴት ሊገምቱ ቻሉ? መልአክ ሊሆን አይችልም ወይ አሏቸው። ኢብኑ ተይሚያም በምጡቅ አእምሯቸው መልሱ መልአክ ሊሆን አይችልም፣ ምክንያቱም መልአክ በምንም መልኩ አይዋሽም፣ ይህ ግን የሚናገረው ነገር ውሸት መሆኑን እያወቀ እኔ ኢብኑ ተይሚያ ነኝ ይል ነበር አሏቸው። አጂብ። አላህ ስብሓነ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያደርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሀ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱ ሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።